በዛሬ ቪዲዮ ላይ የተለያዩ ኢቡኮች ወይም ደግሞ ኢንተርኔት ቡኮች ፐብሊሽ በማድረግ በቀላሉ ክፍያ የምናገኝበትን አስገራሚ መንገድ ነው ይዤላችሁ የመጣሁት። እስከ መጨረሻ ድረስ መከታተላችሁን እንዳትረሱ፣ አብራችሁን ቆዩ። ሰላም ውድ ያላዛሩ ሸት ቤተሰቦች እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንደ ኢትዮጵያ ውስጥ ሆነን በኦንላይን መስራትና ምንጭ የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እና ደግሞ ስኬታማ ሰዎችን ስኬት የምናጋራበት ቻናል ነው። ለዛ ሰብስክራይብ ካላደረጋችሁ በኃይለኛው ሰብስክራይብ እንድታደርጉ እጋብዛችኋለሁ ማለት ነው። እሺ ጋይስ ቅድም እንደተናገርኩት በዛሬ ቪዲዮ ላይ የተለያዩ ኢቡኮች ወይም ደግሞ ኢንተርኔት ቡኮች ፐብሊሽ በማድረግ በቀላሉ ክፍያ የምናገኝበት መንገድ ነው ይዤላችሁ የመጣሁት። በመጀመሪያ ብዙዎቻችሁ ግራ ልትጋቡ ትችላላችሁ። ምንድነው ኢቡክ ወይም ደግሞ ኢንተርኔት ቡክ የሚለውን እናያለን ማለት ነው። ለዛ ጀስት ጉግል ላይ ጀስት ራንደምሊ what is ኢቡክ ብዬ ሰርች አድርጌያለሁ እና እዚህ ጋር እንደምታዩት ዊኪፒዲያ ኢቡክ የሚለው አምጥቷል። እሱ ላይ ገብተን ምን ኢቡክ ምን ማለት እንደሆነ እናያለን ማለት ነው። እሺ ጋይስ እዚህ ጋር እንደምታዩት ዊኪፒዲያ እንዳለው ከሆነ ኢቡክ ማለት it is an electronic book also known as ebook or ebook ይላል is a book publication made available in digital form consisting of text, image or both readable on the flat panel display of computers or other electronic device ይላል። እዚህ ጋር ራሱ በጣም ባጭሩ ገልጾታል ማለት ነው። ለዛ ኢቡክ ማለት ባጭሩ እኛ መጽሐፍት ወይም ደግሞ መጽሐፍ እንደ ፊዚካል ፎርም ሆኖ ኢቡክ ደግሞ ዲጂታል ፎርም ነው ማለት ነው። እና እነዚህ ኢቡኮች እንደዚህ ጋር እንደምታዩት በኮምፒውተሮች እና ደግሞ በተለያዩ ኤሌክትሮኒክ ዲቫይሶች ማየት እንችላለን ማለት ነው። ለዛ መጽሐፍ ነው፣ ተመሳሳይ ነው፣ በቃ መጽሐፍ ነው ግን በዲጂታል ፎርም ነው ማለት ነው ኢቡክ። እና በዛሬ ቪዲዮ ላይ እንዳልኳችሁ እነዚህ የተለያዩ አይነት ኢቡኮች ፐብሊሽ ያደረግን በቀላሉ ክፍያ የምናገኝበት መንገድ ነው የማሳያችሁ ማለት ነው። እና እናንተ በጣም ግራ ልትጋቡ ትችላላችሁ። እነዚህ ኢቡኮች ወይም ደግሞ እነዚህ ቡኮች ከየት አድርገን ነው የምናመጣው፣ እንዴት አድርገን ነው የምናመጣው ብላችሁ በጣም ግራ ልትጋቡ ትችላላችሁ። እኛ ጻፊ አይደለንም ወይም ደግሞ የመጽሐፍ ችሎታ ወይም ደግሞ ስኪል የለንም ትሉት ትችላላችሁ። ግን እስከ መጨረሻው ድረስ መከታተላችሁን ካረሳችሁ ቦነስ መንገድ ወይም ደግሞ አሰ ጊፍት በጣም ሁሉን ነገር ስራችን የሚያቀልልን የተዘጋጀ ኢቡክ ራይቱን ሰጥቶን ወይም ደግሞ ላይሰንሱን ሰጥቶን ፐብሊሽ ማድረግ የምንችልበት መንገድ ነው አሳያችኋለሁ ማለት ነው። እስከ መጨረሻ ድረስ ግን መከታተላችሁን እንዳትዘነጉ። እሺ ጋይስ መጀመሪያ የት ነው እነዚህ ኢቡኮች የሚሸጠው የሚለውን እናያለን ማለት ነው። የመጀመሪያ ማሳየት የምፈልገውና ቤስት ዌብሳይት እና እኔ ኢቡኮችን ለመሸጥ የምጠቀምበት ዌብሳይት kobo.com ይባላል። ለምን kobo.com በቀጥታ በባንክ አካውንቴ ስለሚልክልኝ በኢትዮጵያም ደግሞ በጣም ተመራጭ የሆነ መንገድ ስለሆነ ማለት ነው። ይሄ kobo.com የሚባለው ዌብሳይት የተለያዩ ኢቡኮች የሚሸጡበት ቦታ ነው ማለት ነው። እና እዚህ ጋር እንደምታዩት በጠቅላላ እነዚህ ኢቡኮች የምታዩቸው በጠቅላላ የሚሸጡ ናቸው። እኛም ደግሞ ዛሬ እንደነዚህ አይነት ዌብሳይቶች በመምጣት ኢቡካችንን እንሸጣለን ማለት ነው። እና እዚህ ጋር እንደምታዩት አንድ ኢቡክ ለመሸጥ ራሱ $6 እዚህ ጋር እንደምታዩት $6 $4 $3 $5 $3 $4 ምናምን ብቻ እስከ 5 እስከ 6 እስከ $7 ድረስ መሸጥ እንችላለን ማለት ነው ኢቡካችንን። እዚህ ጋር ደግሞ እንደምታዩት $15 አለ፣ $23 አለ፣ $12 አለ። ጋይስ ይሄው ለገዢዎች የሚሆን ሳይት ነው። ግን በዚህ ሳይት ማለት ነው የተለየ የሻጮችም ደግሞ ሳይት አለው በዚህ በኮቦ በሚባለው ፕላትፎርም አለ። ለዛ ጉግል ላይ ተሄዱና ማለት ነው how to publish book on kobo and get paid ብላችሁ ሰርች ታደርጋላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት kobo writing life የሚለው ይሄኛው kobo.com የሚለውን ትነኩታላችሁ ማለት ነው። ከዛ kobo writing life የሚለው ወይም ደግሞ ይሄኛው ሳይት ከነካችሁት በኋላ ወደዚህ ሳይት ይወስዳችኋል ማለት ነው። ለዛ ጋይስ ይሄ ደግሞ እንደምታዩት ተመሳሳይ ሆኖ ይሄኛው ያሳያችሁ ገዢ ሆነን ወይም ደግሞ እዚህ ፕላትፎርም ላይ መግዛት ከፈለግን የተለያዩ ኢቡኮች እዚህ ላይ ነው የምናገኘው ማለት ነው። ግን እንደ ሻጭ መሆን ከፈለግን ደግሞ መሸጥ ከፈለግን ደግሞ እንዳልኳችሁ እዚህ ጋር ጉግል ላይ ገብታችሁ how to publish book on kobo and get paid ካላችሁ በኋላ kobo writing life የሚለውን ትነኩታላችሁ ማለት ነው። ልክ ስትነኩት ወደዚህ ይወስዳችኋል ማለት ነው ጋይስ። እና እዚህ ጋር እንደመጣችሁ ማየት ይችላልላችሁ። እዚህ ጋር publish with kobo writing life ይላል reach millions of kobo readers around the world ይላል። እና እዚህ ጋር ደግሞ ስቴፖች አሉት ነው how does it work ይላል። kobo writing life make your dream being published a reality ይላል።
መጀመሪያ create account ይላል it's quick and easy to get started up in a minute ይላል ደቂቃ ራሱ አይፈጅም ይላል ሁለተኛው ደግሞ publish a book ይላል it's simple process ይላል just follow these steps ይላል publish እናደርጋለን ሁለተኛው process ሶስተኛው ደግሞ promote to readers ይላል set promotional pricing pre-orders and more ይላል አራተኛው ደግሞ make money ይላል ይሄው እዚህ ጋር እንደምታዩት ቀደም እንዳልኳችሁ በቀጥታ directly በባንክ አካውንታችን ነው የሚከፍሉን ብያለሁ we will send you earnings to directly to your bank account ይላል እኛ ደግሞ ደስ የሚለው ነገር በስዊፍት ኮድ ምክንያት በቀጥታ ኢትዮጵያ ውስጥ ሆነ በባንክ አካውንታችን በቀጥታ ይገባልና ማለት እንደዛ እዚህኛው ጋር ከመጣችሁ በኋላ ጌት ስታርት ትሉና የተለያዩ ኢንፎርሜሽናችሁን ትሞላላችሁ ማለት ነው ኢንፎርሜሽናችሁን ስትሞሉ የባንክ አካውንታችሁን እና ባንክ አካውንት ነምበራችሁን እና ስዊፍት ኮድ ይጠይቃችኋልና ብዙ ጊዜ ብዙ ሰው ግራ ይገባል በኦንላይን ስራ ሲሰራ ስዊፍት ኮዱን ምንድነው ስዊፍት ኮድ ብሎ በጣም ግራ ይጋባል ማለት ነው ለዛ ጋይስ ዝም ብላችሁ ትመጡና አሁን እኔ መጠቀመው ባንክ ብርሃን ባንክ ነው ለዛ ብርሃን ባንክ ብዬ እዚህ ጋር አሁን እንደምታዩት ኦሬዲ ራሱ ሰርች አድርገዋል ብርሃን ባንክ ስዊፍት ኮድ ብላችሁ ሰርች ታደርጋላችሁ ወይ ብርሃን ባንክ ሆናችሁ ማለት ብርሃን ባንክ ብላችሁ ኮሜርሻል ባንክ ንግድ ባንክ ሆናችሁ ደቡብ ግሎባል ሆናችሁ ደቡብ ግሎባል ብዙ አዋሽ ሆናችሁ አዋሽ ባንክ ስዊፍት ኮድ ብቻ ግን የባንካችሁን አይነት እዚህ ጋር ተጽፉና ከዛ በኋላ ስዊፍት ኮድ ብላችሁ ሰርች ታደርጋላችሁ ማለት ነው ለዛ እዚህ ጋር እንደምታዩት የብርሃን ባንክ ስዊፍት ኮድ በህርታ የሚለው ነው ማለት በህርታ እና የሚለው ስዊፍት ወይም ደግሞ ቢአይሲ ኮድ ስዊፍት ወይም ቢአይሲ ኮድ ማለት የዛ የባንክ መለያ ኢንተርናሽናሊ ብር የሚቀበልበት ኮድ ናት ማለት ነው ለዛ ያችን ኮድ ካላስገባን በጭራሽ ክፍያ ልናገኝ አንችልም ማለት ለዛ ግራንድ አትጋቡ ነው ጀስት ይሄን ያሳያችሁና እዚህ ጋር ስትመዘገቡ ይሄንን ስዊፍት ኮድ ያልኳችሁ ማስገባታችሁን እንዳትረሱ ጋይስ እና ምንም ቤዚክ የሆኑ ዲቴይሎች ናቸው እነሱ ሞልታችሁ ብቻ ሳይን አፕ ማድረግ ብቻ ነው ማለት ነው እኔ ግን እያንዳንዱ ነገር ካሳያችሁ በጣም ብዙ ሰዓት ይፈጅብኛል ለዛ አጠራ አድርጌ አንዳንድ ነገሮች አሳያችኋለሁ ማለት ነው ከዛ ጌት ስታርትድ ካላችሁት በኋላ ወደዚህ ነው የሚወስዳችሁ ማለት ነው ልክ ከጨረሳችሁ በኋላ ፕሮሰሱን ወይም ደግሞ ሬጂስትሬሽን ፎርሙን ከጨረሳችሁ በኋላ ወደ እዚህ ይወስዳችኋል ማለት ነው ይሄ ዳሽቦርዳችሁ ነው ማለት ነው ጋይስ እና የተለያዩ አይነት ክፍያ ዊዝድሮ ምናምን የምታደርጉበት በዚህ ነው በዚህ writinglight.co.com የሚለው ወይም ደግሞ ዳሽቦርዳችሁ ጋር ያመጣችኋል ማለት ነው ከዛ በኋላ ክሬት ቡክ ነው የምትሉት መጽሐፎች በዲጂታል ፎርም ነው የምንሸጠው ማለት ነው እዚህ ዌብሳይት ላይ እና ደግሞ ተመሳሳይ የሚሆኑ ዌብሳይት ላይ መጨረሻ ላይ አሳያችኋለሁ እና እዚህ ጋር እንደመጣችሁ ክሬት ኢቡክ ካላችሁት በኋላ ኢቡክ ታይትል አለ እዚህ ጋር ኢቡክ ታይትል ሚል አለ እዚህ ጋር እንደምታዩት እኔ እንደውም የተለያዩ አይነት እዚህ ጋር አሉ ጋይስ እዚህ ጋር የሰራዋቸው አይነት ኢቡክ እንደ ሰጀስትድ ሆነ ያመጣልኛል ጋይስ እዚህ ጋር ኢቡክ ሰብታይትል ይላል ሲሪየስ ኔም ይላል አውተርስ ኔም እዚህ ጋር እንደምታዩት ስሜ አላዛሩ ብሸት ይላል ማለት ነው ፐብሊሸር ኔም ምናምን እነዚህ በጣም ቀላል ዲቴይሎች ናቸውና እኔ እያንዳንዱ ነገር ደግሞ ማሳየት አልችልም በጣም ብዙ ጊዜ ስለሚወስድብኝ ማለት ለዛ ጋይስ ቦነስ ያልኳችሁ እሺ ጋይስ ኢቡኩን የምናገኝበት ዌብሳይት freeplrdownloads.com ይባላል ጋይስ ይሄ ዌብሳይት የተለያዩ PLR የሆኑ ኢቡኮች የምናገኝበት ዌብሳይት ነው ማለት ነው PLR ደግሞ ምንድነው የሚለውን ስናይ እንዳልኳችሁ ምንም ነገር ሰርች ማድረግ ከፈለጋችሁ ከፈለጋችሁ ጉግል ላይ ብቻ ሰርች ማድረግ ነው እና እዚህ ጋር what is PLR ብዬ ሰርች አድርጌያለሁ ማለት ነው ለእናንተ ለማሳየት ለዛ PLR ምን እንደሆነ እናያለን ማለት ነው PLR ማለት private labor right ማለት ነው እዚህ ጋር እንደምታዩት private labor right ይላል stand for private labor right PLR content is any type of content that give you the right ይላል እዚህ ጋር እንደምታዩት to edit change and modify it however you want ማለት ይላል እዚህ ጋር እና እዚህ ጋር የምታዩት ፍሪ PLR ዳውንሎድ የሚባለው ዌብሳይት ማለት ነው እነዚህ የምታዩቸው በጠቅላላ ነፃ የሆኑ ኢቡኮች ማለት ነው እንደራሳችን አርገን ኤዲት ማድረግ እንችላለን መሸጥ እንችላለን እንደፈለግን ማድረግ እንችላለን ማለት ነው እነዚህ ኢቡኮች ማለት ለዛ በጣም ወሳኝ የሆነ መንገድ ነው ጋይስ ወሳኝ የሆነ ስትራቴጂ ነው ማለት ነው ለዛ ከነዚህ freeplrdownload.com ከሚባለው ዌብሳይት እንገባና ዳውንሎድ እናደርግና ከዛ በኋላ ኮቦ ላይ እንመጣና ደግሞ እንሸጣለን ማለት ነው ለዛ አስቡት ጋይስ የራሳችን ያልሆነ ነገር ካለ ምንም እንትን በሰከንድ ውስጥ ብቻ መሸጥ ብቻ ነው ማለት ለዛ ከዚህ በላይ ደግሞ ምንም ቀላል መንገድ የለም በኦንላይን ለመስራት እዚህ ጋር እንደመጣችሁ ብዙ አይነት ካታጎሪ ያለላችሁ ማለት ለዛ እናንተ ደግሞ እንደፈለጋችሁት አይነት ካታጎሪ መርጣችሁ ፐብሊሽ ማድረግ ትችላላችሁ ወይም ደግሞ ዳውንሎድ ካደረጋችሁ በኋላ ኮቦ አይነት ዌብሳይት ላይ ሄዳችሁ ፐብሊሽ ማድረግ ትችላላችሁ
ትችላላችሁ ማለት ነው ለዛ እዚህ ጋር ብዙ አይነት ካታጎሪ አለ አፊሊየት ማርኬቲንግ አለ አማዞን አለ ቢዩቲ አለ ብሎጊንግ አለ ቢዝነስ አለ ኮፒራይቲንግ አለ ኢሜል ማርኬቲንግ አለ ፋይናንስ አለ ሄልዝ አለ ኢንተርኔት ማርኬቲንግ አለ ብዙ አይነት ካታጎሪ አለ እዚህ ጋር እንደምታዩት ፌስቡክ አለ ፌስቡክ ፋሽን ሜል አለ ፋይናንስ ፊሽንግ ፊትነስ ብዙ አይነት ካታጎሪ አለ ማለት ነው እና ጋይስ freeplr.com ብቻ አይደለም ቦነስ ያልኳችሁ idplr.com ገብታችሁ ማየት ትችላላችሁ ማለት ነው እነዚህ ሁለቱ አይነት የማሳያችሁ ዌብሳይት idplr እና freeplr.com የሚባሉት ነፃ ፕራይቬት ሌብል ራይት ያላችሁ እንደፈለግን አድርገን ሞዲፋይ ማድረግ እንደምንችል እንደፈለግን አድርገን ኤዲት ማድረግ እንደምንችል እና ደግሞ ሪሴል ራይት መጠቀም የምንችልበት ዌብሳይቶች ናቸው ማለት ነው ለዛ እነዚህ ጋይስ እንዳልኳችሁ ቅድም አሰ ቦነስ እና አሰ ጊፍት ተሰጣችኋለሁ ማለት ነው እዚህ ጋር ደግሞ idplr.com የሚለው እስከገባችሁ በኋላ እንደምታዩት 12590 plus plr products which you can resell and keep 100% of the profits ይላል እዚህ ጋር ጋይስ እንደምታዩት አስቡት ከዚህ በላይ ምን ደስ የሚል ነገር አለ ጋይስ 12590 በላይ የሚሆኑ ማለት ነው ሪሴል ራይት እና 100% እንደራሳችን አድርገን ፕሮፊቱን እንደፈለግን ሞዲፋይ ኤዲት ማድረግን ኪፕ እናደርግበት ቦታ ነው ማለት ነው ለዛ ጋይስ እኛ ደግሞ ከዚህ ዳውንሎድ ካደረግን በነፃ ራይቱን ወይም ደግሞ ላይሰንሱን ካገኘን በኋላ እንደዚህ አይነት ቦታ እንደነ ኮቦ አይነት ቦታ በመሄድ እንሸጣለን ማለት ነው ጋይስ እና እዚህ ጋር ጋይስ idplr.com የሚለው ከገባችሁ በኋላ ማለት ነው ሳይን አፕ ታደርጋላችሁ ያው ሳይን አፕ ፕሮሰሱ ምንም አይከብድም ውስጥ ከገባችሁ በኋላ እዚህ ጋር ፕሮዳክትስ የሚለው ተገቡና ኢቡክስ የሚል አለ ጋይስ እና ኢቡክ የሚለውን ስታዩ ማለት ዊዝ ሪሴል ራይት የሚለውን ማየት አለባችሁ ለምን እኛ እዚህ ጋር ለመሸጥ ነውና መብት ደግሞ ያለው ነገር ወይም ደግሞ እኛ ችግር ውስጥ የማይከተን ነገር ነው ማረግ ያለብን ለዛ ዊዝ ሪሴል ራይት የሚለውን እንነካዋለን ማለት ነው ይሄው ጋይስ እሱን ከነካነው በኋላ ይሄ ሁሉ አለ ጋይስ ወደ ታች አርገን ራሱ አንጨርሰው አንሊሚትድ ለዛ ከዚህ እየወሰድን ወደ ያሳዩዋችሁ አይነት ዌብሳይት ላይ በመሄድ ፐብሊሽ ያደረገን እንሸጣለን ማለት ነው ከዛ በኋላ በክፍያ እናገኝበታለን ማለት ለዛ ራይቱም አለን እንደፈለግን ደግሞ ውስጡ ካልተመቸን ደግሞ እንደፈለግን እይታ አድርገን እንደራሳችን መያዝ እንችላለን ማለት ነው ለዛ በጣም ደስ የሚልና ወሳኝ የሆነ ስትራቴጂ ነው ማለት ነው ለዛ ጋይስ አንዱን ከገባችሁ በኋላ ጀስት ምዬ አንዱን ልንካውና ፎር ኤግዛምፕል አሳያችሁ ዩቲዩብ ቻናል ኢንካም የሚለው እነካዋለሁ በቃ ዩቲዩብ ቻናል ኢንካም የሚለው ከነካውት ወይም ደግሞ አንድ በመረጣችሁት ኒች ወይም ደግሞ በመረጣችሁት ካታጎሪ በፈለጋችሁት አይነት ካታጎሪ መምረጥ ትችላላችሁ እሱን ከነካችሁት በኋላ እዚህ ጋር ዳውንሎድ ትሉታላችሁ ማለት ዳውንሎድ ካረጋችሁት በኋላ ወደ ፒሲያችሁ ሴቭ ማድረግ ትችላላችሁ ሴቭ ያደርግላችኋል ማለት ነው ከዛ በኋላ ሴቭ ካረጋችሁት በኋላ ወደዚህ ትመጡና እያንዳንዱን ነገር ኮፒ ፔስት ማድረግ ብቻ ነው ጋይስ ምንም የሚከብድ ነገር የለም አሁን እዚህ ጋር ታይትል ኢቡክ ታይትል ካላችሁ እዚህ ጋር ትመጡና ዩቲዩብ ቻናል ኢንካም ትሉታላችሁ ይሄን ኮፒ ታረጉና ትመጣላችሁ ከዛ እዚህ ጋር ትመጡና ፔስት ታረጉታላችሁ ማለት ነው ከዛ ኢቡክ ሴቭ ታይትል ኦፕሽናል ናቸው እና ሲሪየስ ነው የሚለው ኦፕሽናል ነው እና እነዚህ ስቴፖች ተከትለን ከዛ ፐብሊሽ ማድረግ እንችላለን ማለት ነው አሁን እዚህ ጋር እንደምታዩት መጀመሪያ ዲስክራይብ ዩር ቡክ ይላል ይሄንን እንደምናደርገው ማለት ከዛ አድ ዩር ኢቡክ ኮንቴንት ይላል ኢቡክ ኮንቴንታችን ላይ እዚህ ጋር ዳውንሎድ ያደረግነው እዚህ ጋር እናስገባለን ማለት ነው አይታለ እዚህ ጋር እናስገባለን ማለት ለዛ ምንም ይከብድ ነገር የለም እኔ ግን እያንዳንዱ ስቴፕ ባይ ስቴፕ ባሳያችሁ በጣም ከአንድ ሰዓት በላይና ከብዙ ሰዓት እፈጃለሁ ለዛ አጠራ አድርጌ መንገዱን ላሳያችሁ ብዬ ነው ማለት ነው ለዛ አድ ኢቡክ ኮንቴንት የሚለውን ኢቡኩን አፕሎድ ታደርጉታላችሁ ማለት ነው ራይት ዲስትሪቢዩሽን የሚለውን ትመርጣላችሁ እንዴት ነው ራይት እና ዲስትሪቢዩሽን ማድረግ የምትፈልጉት ከዛ በኋላ ሴት ዘ ፕራይስ ይላል ከዛ ፕራይሳችሁን ደግሞ ዋጋችሁንም እዚህ ጋር ታወጣላችሁ ከዛ ፐብሊሽ ዩር ኢቡክ ይላል ከዛ ፐብሊሽ ማድረግ ብቻ ነው ከኛ የሚጠበቀው ማለት ነውና አስቡት ምን ያህል ቀላል የሆነ ስትራቴጂ እንደሆነ ጋይስ ለዛ እንደ idplr.com ወይም ደግሞ freeplr.com በመግባት እነዚህ ነፃ የሆኑ ኢቡኮች ዳውንሎድ በማድረግ ራይቱ የተሰጠን ለሪሴል ራይት የተሰጠን እንደፈለገን ኤዲት ወይም ደግሞ ሞዲፋይ ማድረግ የምንችልበት ዌብሳይቶች ናቸው ማለት ነው ዳውንሎድ ያደረጋችሁትን ኢቡክ የተለያዩ አይነት ቦታዎች መሸጥ ትችላላችሁ ማለት ነው ለዛ አንድ ቦታ ደግሞ አሁን እዚህ ጋር ኮቦ የሚል ነው ያሳያችሁ አይደል የተለያዩ አይነት ቦታዎች በማስገባት ደግሞ 5-10 ቦታዎች በማስገባት ደግሞ መልቲፕል ስትሪም ኦፍ ኢንካም ማምጣት ትችላላችሁ ማለት ነው ለዚህ ላይ መጥቼ ኢቡክ ፐብሊሺንግ ዌብሳይት የሚለው ነክቻለሁ ማለት ነው ለዛ 20 ዌብሳይት ቱ ሴል ኤንድ ፐብሊሽ ዩር ኢቡክስ የሚለው ነክቻለሁ ማለት ነው
እና እዚህ ጋር ውስጥ ከገባችሁ በኋላ ማለት ነው ጋይስ 20 ዌብሳይቶች አሉ የተለያዩ ኢቡኮች ፐብሊሽ የምናደርግባቸው ቦታ ማለት ነው። ለዛ አንድ ቦታ ብቻ ፐብሊሽ ከምናደርግ የተለያዩ አይነት ቦታዎች በመሞከር ስትሪም ኦፍ ኢንካማችን ደግሞ ማብዛት እንችላለን ወይም ደግሞ በብዙ አይነት መንገድ ኢቡክ ፐብሊሽ በማድረግ ብር ማግኘት እንችላለን ማለት ነው። ለዛ ኮቦ ብቻ አይደለም ግን እኔ ኮቦን ስለምጠቀም ነው መጀመሪያ የሚያሳያችሁ ማለት ነው። ለዛ ብዙ ቦታዎች አሉና እነዚህን ዝቅ ዝቅ እያደረጋችሁ ማየት ይችላልላችሁ ማለት ነው። ፔይፕ የሚላል አማዞን ካይንድል ዳይሬክት ፐብሊሽ ምናም ብለርብ የሚላል ሉሉ የሚላል ትሬድ ቢት የሚላል ኑክ ፕሬስ ሚላለ ብዙ እዚህ ጋር እንደምታዩት በቃ በጣም ብዙ ናቸው ወደ 20 ይሆናሉ ፐብሊሺንግ የሆኑ ዌብሳይቶች ማለት ነው። እና እነዚህ ቦታዎች ፐብሊሽ በማድረግ ክፍያ ማግኘት እንችላለን ማለት ነው። እዚህ ጋር እንደምታዩት ሁሉ ሴሊንግ ኤንድ ፕራይሲንግ ምናምን ይላል እና ክፍያ ማግኘት እንችላለን ማለት ነው። ለምን በአንድ ቦታ ብቻ ተወስነን ቁጭ አንልም። የተለያዩ ቦታዎች አፕላይ በማድረግ ወይም ደግሞ የተለያዩ ቦታዎች ፐብሊሽ በማድረግ ኢቦካችን ክፍያ ማግኘት እንችላለን ማለት ነው። እና ጋይስ እንደነዚህ አይነት ዌብሳይቶች እንደና idplr.com ወይም ደግሞ freeplr.com በመግባት ሰው የጻፈውን ሰው ተጨንቆ ቁጭ ብሎ የጻፈውን እንደኛ ራሳችን ሪሴል በማድረግ እንደኛ ራሳችን ፕላን በማድረግ የተለያዩ አይነት ዌብሳይቶች እንደነ ኮቦ እና የተለያዩ አይነት ዌብሳይቶች በመግባት ፐብሊሽ ማድረግ እንችላለን ማለት ነው። ለዛ ምንም ልፋት አይኖርብንም ማለት ነው። ለምን የሰው የጻፈውን ሰው ተጠብቦ ቆንጆ አድርገው የጻፈውን እኛ እንደራሳችን አድርገን ሪሴል ያረግን መሸጥ ወይም ደግሞ ክፍያ ወይም ደግሞ earn ማድረግ እንችላለን ማለት ነው። እና ጋይስ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄ ቪዲዮም ደግሞ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ላይክ ስታደርጉልኝ እኔ ምርጥ እንደነዚህ አይነት በቀላሉ ከኢትዮጵያ ውስጥ ሆነን በኦንላይን ክፍያ የምናገኝበትን መንገዶች ይዤላችሁ እመጣለሁ ማለት ነው። ለዚህም ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። እንደዚህ አይነት ምርጥ ኮንቴንቶች አያመልጣችሁም በጭራሽ ማለት ነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።